በዚህ በኢትዮጵያ ውስጥም የኮሮና ቫይረስ ነገር ገብቶ 9 ሰዎች ለመጨረሻ ጊዜ የተለቀቀው መረጃ የሚያሳየው 9 ሰዎች በቫይረሱ መያዛቸውን፣ 8ቱ በጥሩ ሁኔታ ላይ መገኘታቸውን፣ አንዲት እናት ግን የጤና ከበድ ያለ የጤና እክል እንደገጠማቸው ጠቅሰዋል። ጠቅላይ ሚኒስትሩም ግን ሁለት ነገር ነው ማንሳት የፈለግኩት ከብልጽግና ጋር በተገናኘ በዚሁ ነገር አንዱ የዚህ ይህን በመሰለ ሁኔታ ውስጥ በምትገኝበት ጊዜ አገሪቱ የብልጽግና ስብሰባዎች በደቡብ፣ በአማራ፣ በተለያዩ ቦታዎች እየተካሄዱ ነው። ሰዎች ታጭቀው እና ልገነዘቡ አልቻልኩም። ወገኖች እንዴት ማብራራት እንዴት መገንዘብ ይቻላል ይህንን ድርጊት? በአዲስ አበባ ከተማ ውስጥ ያሉ የሩጫ ዝግጅቶች ተካሂደዋል፣ ግን እሱ በኋላ እንዲሰረዝ ተደርጓል። ሬስቶራንቶችና መሸታ ቤቶች አገልግሎት እንዲያቋርጡ፣ በተለይ ብዙ በጣም ሰው ተፋፍጎ የሚኖርባቸው ሰዎች እንዲያቋርጡ በመንግስት መገናኛ ብዙሃን እየተነገረ ነው መልእክቱ። አስፈላጊም ነገር ነው ብዬ ነው የማስበው። ግን በዛው መንገድ ይህንኑ ተግባር በጣም በተፋፈገና በብዙ ቁጥር በተገኙበት ሰዎች የብልጽግና ፓርቲ ይህን ሲያደርግ ይታያል እና ይህን ማብራራት ይቻላል ወይ? እኔ ስላልገባኝ ነው። አንድ ሁለተኛ ደግሞ ኢዜማ ሰሞኑን አንድ መግለጫ አውጥቷል። ይኸውም ኢዜማ ማን ነው ብልጽግና በመንግስት መስሪያ ቤት በኩል ሰዎችን እያስገደደ የገንዘብ መዋጮ እየሰበሰበ መሆኑን የሚያረጋግጥ ማስረጃ እጃችን ገብቷል ብለው በጉለሌ ክፍለ ከተማ አንድ ለመንግስት ሰራተኞች የተላለፈ ትዕዛዝ ነው። በዚህ የሂሳብ ቁጥር የብልጽግና የሂሳብ ቁጥር ገንዘብ አስገብታችሁ ገንዘቡን ስለማስገባታችሁ ደረሰኙን ይዛችሁኑ የሚል ጫና እየተካሄደ እንደሆነ ያ ሰነዱም በእጃችን ገብቷል ብለው መግለጫ ሰጥተዋል። እና እንግዲህ ያ 1.5 ቢሊዮን ብር የተሰበሰበበት መንገድም አለ። አብሮ ደግሞ ይሄ በመንግስት ሰራተኞች ላይ እየተደረገ ያለ ጫና አለ እና እነዚህ ሁለት ነገሮች የብልጽግና ሰሞነኛ ትልልቅ ከዚህ በጸረ እውቀት ትልቅ ስካንድል በኋላ ንግግር ማለት ትልቅ አነጋጋሪ ከሆነ ንግግር በኋላ ሁለቱ ጉዳዮች ወጥተዋል። እስቲ እነዚህ ጉዳዮች ላይ ያላችሁን ሀሳቦች ንገሩኝ። ፍጹም እሺ። እንግዲህ ይሄ ፓርቲ 1.5 ቢሊየን ብር አግኝቷል። ይሄ ማለት ለ540ዎቹ ወረዳዎች ለእያንዳንዱ ወረዳ ወደ 2 ሚሊየን ብር 2.5 ምናምን ብር ይመስለኛል፣ ወይስ 2.7 ሚሊየን ብር። ይሄ ብር ለእያንዳንዱ ወረዳ ማለት ነው። እንደ ካምፔይን መኒ እንግዲህ ካልኩሌት ካደረግከው እና ይሄ አልበቃ ብሎት ወይም ደግሞ ይሄን ብር በመጠቀም ቀን ቀን እጃችሁን ታጠቡ እያለ ይሰብካል። የፓርቲ ሊቀመንበር እና የከተማው ከንቲባ፣ ሌሎችም ወታደሮችም ምኖችም፣ ማታ ማታ ደግሞ እንዴት ነው ምርጫውን የምናሸንፈው የሚል ይመክሩና እንደገና ስብሰባ ይጠራል። ይሄ በጣም ህዝቡ ላይ ትምህርት ቤት ተዘግቶ ቤተክርስቲያኖቹን እንዲዘጉ በሚመካከርበት ጊዜ ቤተ እምነቶችን በአጠቃላይ ቤተክርስቲያኖችን፣ መስጊዶችም፣ ሌሎችም በሚሆንበት ጊዜ እንደገና ዞሮ ደግሞ በጀርባ በኩል በየቦታ ስብሰባ እየጠራ ህዝቡ ላይ አደጋ ይጥላል። እና እኔ ለህዝቡ መክረው ምንም ማንም ስብሰባ ቢጠራው እንዳይሄድ ነው። በቃ ይሄንን የሚያደርግ ሌላ ተቃዋሚ ፓርቲ መፈጠር አለበት ወይም ደግሞ ማለት ይሄን መምከር አለብን እኛ ማለት ነው። እና ይሄ በጣም ምልህ አላሳቢነትን የትም ፍጩ ዱቄቱን አምጪው ነገር ነው። በዚህ በኩል ብር ሌሎችን እየተሳደብክ እያንቋሸሽክ ብር ሰበስባለህ፣ እንደገና ደግሞ ዞረ ደግሞ ስራ ዘግተህ ደሞዝ እየከፈልክ እንደገና ለአንተ የካምፔይን እንዲሳካልህ ደግሞ ስብሰባ አጠራለህ። ይሄንን የሚገታ ነገር የህይወት አደጋ የሚያስከትል ነገር ነው። ራሽናል ምንም ራሽናል ነገር አይደለም። ይህን ቁም ነገሩ እንደዚህ አይነቱ ነገር አየህ ኢትዮጵያ ውስጥ ያ የሲስተሙ የህግ ሲስተሙ ሶስት የተለያዩ አካሎች ቢኖሩ ኖሮ ማለት ህግ አውጪ፣ ህግ አስፈጻሚው እና ህግ ተርጓሚው እንደዚህ አይነቱን ነገር መግታት ይቻል ነበር። ማለት ሄደ ፍርድ ቤት ማመልከቻ አስገብተ ይህንን ማስቆም ትችል ነበር። ወይም ደግሞ ምርጫ ቦርድ በዚህ በኩል መላ መፈለግ ነበረበት። ምክንያቱም እዚህ መንግስት መስሪያ ቤት ዘግተ እንደገና የመንግስት ሰራተኞች እንደገና ኑን ተሰብሰቡ፣ ህዝቡ ኑን ተሰብሰቡ ማለት በዚህ ጊዜ አሁን ካምፔን ማድረግ ይቻላል። እነዚህ በሙሉ የካምፔን ኢቨንቶች ናቸው።
እንደገና ደግሞ አሁን ያነሳኸው ነገር ይሄ በራሱ ለህዝብ ምንም ደንታ እንደሌለው የሚያሳይበት ነገር። በሌላ በኩል ደግሞ ያነሳኸው ገንዘብ አዋጡ ምናምን የሚለው ነገር እንግዲህ እስከምናውቀው ድረስ አሁን ምን ያህል ፐርሰንቱ ባይሆንም የፓብሊክ ሰርቫንቶቹ ማለት የመንግስት አስተዳደር ውስጥ የሚሰሩት ሰዎች በአብዛኛው የፓርቲ አባሎች ነበሩ አይደለም? የኢህአዴግ ፓርቲ አባሎች እንግዲህ አሁን እነሱ ይስማሙበት ባይስማሙበትም ፓርቲው ራሱን ወደ ብልጽግና ስለቀየረ በአንድ በኩል እንግዲህ የፓርቲ መዋጮም ሊሆን ይችላል ይሄ ነገር። ግን የፓርቲ መዋጮ የመንግስት ሰራተኞች እኔ የራሴን ግምት ነው ማለት የመንግስት ሰራተኞች። አሁን በሌላ አንጻር ግን ይሄንን ነገር ፖሊስ ማድረግ ያለበት እንግዲህ ይሄ የምርጫ ቦርድ ጉዳይ ነው። ምርጫ ቦርድ የካምፔን ገንዘብ የሚሰበሰብበትን መንገድ እንደዚህ አይነት በግዴታ መልኩ ከመንግስት ሰራተኞች ደሞዝ እንዲቆረጥ እሺ ካልሰጡስ ከስራ ሊባረሩ ነው ማለት ነው? ይሄ ኩዊድ ፕሮኮ አይነት ነገር ነው። ይሄንን ፖሊስ ማድረግ ያለበት ወይ ፍርድ ቤት ነው ማለት ሰዎቹ ሄደው ይሄን ፔቲሽን ካደረጉ ወይ ደግሞ ምርጫ ቦርድ ነው። እና ይሄንን እንደዚህ አይነቶቹ ነገሮች አሁን ጉለሌ ክፍለ ከተማ አፈትልኮ ወጣ እንጂ ሌላ አካባቢም ከዚህ በፊት የናዝሬት ታይቷል። በነገራችን ላይ በተለያዩ ከተሞች ውስጥ ያው ይሄ ፓርቲ ዛሬም ነገም ያው እንደ ማንኛውም ፓርቲ ምርጫ አሸንፎ ስልጣን ለመቆየት እንደሚፈልግ አይነት ፓርቲ፣ ይሄኛው ግን የተለየ ነው። 1.5 ቢሊየን ብር ሰበሰብኩ የማገኘው ብሎ ተናግሮ ይሄም አልበቃ ብሎት እንደገና በዚህ በኑሮ ውድነት ላይ ብዙ ጫና ውስጥ የገቡ የመንግስት ሰራተኞችን እንደገና ከኪሳቸው ፈልቆ ለመውሰድ የሚፈልግ ፓርቲ ነው። ይሄ በራሱ ማንነቱን ስለሚናገር እንግዲህ ነፃና ፍትሃዊና ገለልተኛ ምርጫ ከተካሄደ ሰው የዛኔ በእስክሪብቶ ወይንም በእጁ ጣቱ የሚወስነው ውሳኔን ያቀልለታል ብዬ ነው የማስበው። ሁለቱን ነገር አንስቻለሁ ማስተዋልና ይሄ እዛ በመንግስት በይፋ በሆኑ መገናኛ ብዙሃን በኩል አታድርጉ የሚባሉትን ነገሮች ራሱ የብልጽግና ፓርቲ እያካሄዳቸው መገኘቱ እንዴት ሊብራራ ይችላል እያልኩ ነው። አንድ ሁለተኛ ደግሞ ይሄ አስገድዶ ገንዘብ የመንጠቅ የመዝረፍ ሂደትን በተመለከተ ማስተዋል ጥሩ። ከዚህ በፊት የምታስታውስ ከሆነ ቴዲ፣ በዚህ ውይይት ላይ አንዴ ስንነጋገር አንድ ነገር ብዬ ነበር። ምርጫ ሲደርስ ትክክለኛውን የአብይ ፓርቲ የኢህአዴግ ወይም አሁን ብልጽግና ፓርቲ ባህሪ አሁን እየደገፉ ያሉት ፓርቲዎች ያዩ በጣም ትክክለኛውን ነገር ያዩት እና ምንድነው በእንግሊዝኛ ሮድ አዌክኒንግ የሚባለው አይነት ነገር ያጋጥማቸዋል አሁን ያለው ሁኔታ ማለት ነው። እና እኔ ብልጽግና በጉልበት ገንዘብ ለመሰብሰብ መንቀሳቀሱ የኢህአዴግ ወራሽ ድርጅት እና አሁንም ኢህአዴግ በአዲስ አቁማዳ የመጣ እንደመሆኑ በአዲስ ስም የሚገርም ነገር አይደለም። የሚገርመኝ ይህን አያደርግም ብለው ሲጠብቁ የነበሩት የኢዜማ አይነት ፓርቲዎች ያኔ እንደዚህ ያደርጋችኋል ምርጫ ሲደርስ ተጠንቀቁ እያልን በምንናገርበት ጊዜ ኢህአዴግን ሲከላከሉ እና አብይን ሲከላከሉ የነበሩ ሰዎች አሁን ይህን መግለጫ ማውጣታቸው ነው የሚገርም። ምክንያቱም ስለተናገር ነው ማለት ነው። ከዛ ውጭ ኢህአዴግ ወይም ብልጽግና ገንዘብ እንዴት በጉልበት እንደሚቀማ እኔ አሁንም ኢትዮጵያ ውስጥ በነበርኩበት ጊዜ ራሴ ያየሁትን ምሳሌ አድርጌ ልንገርህ። ምንድን ነው የሚያደርጉት መሰለህ? የመንግስት መስሪያ ቤት ውስጥ ስሰራ በነበረበት ጊዜ ያየሁትን ነው የምነግርህ። ይመጣሉ አለቃዎቹ። ይህን ያክል የፓርቲ አባል የሆነ ያልሆነ አይደለም፣ ሁሉም ሰራተኛ ነው የሚሰበሰበው። የሆነ ነገር ይኖራል። ለምሳሌ አሁን የአባይ ግድብ ወይም ደግሞ እንደዚህ አይነት ወቅቶች በሚደርሱበት ጊዜ ገንዘብ አዋጡ ለልማት ይሉሃል፣ ለሌላ የተለያየ አይነት ልማት ያመጡና እና ይህን ያክል ፐርሰንት ወስኑ ይባላል። 10-15% 20% እና አንዴ ምን ሆነ መሰለህ? ቢሮ ውስጥ እንደዚህ ወስኑ ሲባል አንደኛዋ እናት ተነሱና እኔ ብዙ ያሉኝ ልጆች ብዙ ናቸው፣ ህፃናት ልጆች አሉኝ። አሁን ደሞዜ በጣም ዝቅተኛ ናት፣ እውነትም ዝቅተኛ ናት ደሞዛቸው፣ መክፈል አልችልም እና ከከፈልኩም እንኳ እንደው ከልጆች አፍ ነጥቄ 5% እሰጣለሁ አሉ።
ነገር ግን ባለቆቹ መካከል ፉክክር ስለነበረ እነሱ የሚሾሙት የሚሸለሙት ብዙ ፐርሰንት ባስወሰነ ስለሆነ አንደኛው ኃላፊ 10% ካስወሰነ ሌላኛው 15% ማስወሰን አለበት የተሻለ ስልጣን ለማግኘት። አይ ነው አንቺ ለብቻ እንነጋገራለን ምናምን ብሎ በግሳጼና በማስፈራራት በጉልበት ከዛ ምን አለች እሷ ከወሰዳችሁት ከዚህ የተረፈው በጉልበት እንደወሰዳችሁ ሰዱታል እንዳለችውም በጉልበት ነው ወሰዱት። ይሄ ከራሴ ልምድ ተነስቼ ነው እንላለሁና ይሄን ሲያደርጉ የነበሩ ሰዎች ናቸው እኮ አሁንም በየጽፈት ቤቱ በአስተዳዳሪነት በኃላፊነት በስራ ላይ ያሉትና እንዴት ነው የምንጠብቀው? አብይ መጥቶ ለስላሳ ንግግር የሰበካ ንግግር አንድ ሰሞን ስለተናገረ የፓርቲው ባህሪ ይቀየራል ብለን የምንጠብቀው ለምንድን ነው? ይሄን ነው ሰው እንዲረዳልኝ የሚፈልገው። ከዛ ውጭ ግን አሁንም ቢሆን ገና ምርጫው እየተቃረበ ሲመጣ ከዚህ የከፋ ነገር ያሳዩናል እነዚህ ሰዎች በጣም ጨካኞች ክፉዎች እንደሆኑ ማወቅ ያስፈልጋል። ስልጣናቸውን ለማስጠበቅ ሲሉ የማያደርጉት ነገር የለም። ይሄን ደግሞ ለራሳቸው ጥቅም የሚያደርጉት ነገር እንደሆነ ማወቅ ያስፈልጋል። ከስብሰባው ጋር በተያያዘ ያነሳው ነገር አትሰብሰቡ ተብሎ ትምህርት ቤት ተዘግቷል ኢትዮጵያ ውስጥ የተለያዩ ቦታዎች ላይም ሰዎች እንዳይሰበሰቡ ተዘግተዋል። የብልጽግና ስብሰባ ግን አሁንም እየተካሄደ ነው። ለዚህ ነው ጨካኞች ናቸው የምልህ። ምክንያቱም ይሄ በሽታ ገጠር ድረስ ነው እየሄዱ እየሰበሰቡ ያሉት። ገጠር ቢገባ በዚህ ህዝብ በአስር ሺዎች የሚቆጠር ህዝብ ሲሰበስቡ ምን ሊያመጣ እንደሚችል አርቀው ማየት የማይችሉ ከፖለቲካ ጥቅማቸው ውጭ ያለውን አደገኛ ከባድ ነገር ማሰብ ያልቻሉ ሰዎች እነዚህ ምን ትላቸዋለህ? ይሄ ጭካኔ ነው። ለምን የሚያመጣው ቀውስ ይሄ ህዝብ በበሽታው ከተያዘ በኋላ አሜሪካ እንዴት እየተጨነቀች እንዳለ እያየን ነው። አውሮፓ እንዴት እየተጨነቀ እንዳለ ቻይናም እንደዚሁ እያየን ነው። እና በኢትዮጵያ ግን የሚቻል አይደለም። ከዛ ውጭ መጨመር የምፈልገው ነገር ከመጨረሴ በፊት ስለ በሽታው እጅ በማስታጠብ ጠቅላይ ሚኒስትሩን ጨምሮ ሌሎች ሰዎችም ያው በቪዲዮ እና በእንትን የሚፎካከሯቸው ሰዎች አሉ የግል እንትን የሆኑት እነሱ ያደረጉት የእጅ ማስታጠብ ነገር አለና በጣም የተሳሳተ ህዝብን አደጋ ላይ ሊጥል የሚችል ነገር ነው ጠቅላይ ሚኒስትሩ ያደረጉት። ለምንድን ነው ጠቅላይ ሚኒስትሩ ለይቼ የምናገረው? የከፍተኛ ኃላፊነት ቦታ ላይ ስላሉ ነው። እንዴት ከሚያስታጥበው ሰው ጋር በቃ ግንባር ለግንባር ሊገጫጭ ምንም ባልቀረው ርቀት ውስጥ እጁን ያስታጥባል? አስታጣቢዋ ወይም ጠቅላይ ሚኒስትሩ በሽታው ካለባቸው በቀላሉ ይተላለፋል። ይሄ ብቻ አይደለም። ይህን ያዩ ሰዎች ትክክል ስለመሰላቸው መታጠቡን እንደ መድኃኒትነት እንጂ መከላከያነት ስላልቆጠሩት አይተህ ከሆነ በየከተማው ሰው እጅ ማስታጠብ ይዞ ራሱንም አዲስ አበባ እንደዛ እየተደረገ ይሄ በጣም በሽታውን ለመስተዋል በበል ኮሮናን ቲሸርት አሳትመው ነው የወጡት አይቼዋለሁ። ቲሸርት እና ወጥተው እንደዚህ በቃ በሽታውን ለማስፋፋት ኃላፊነት ስልጣን ላይ ስትሆን ከፍተኛ ኃላፊነት አለብህ። እያንዳንዱ የምታደርገው ነገር ምን ሊያስከትል እንደሚችል ከሰዎች ጋር መነጋገር፣ ሁሉን ነገር አታውቅም። ነገር ግን አማካሪዎችን ያስፈልጉ ለዛ ነው። አማካሪዎችን ይጠይቅ ይበል። ከዛ ውጭ መግለጫ በሚሰጥበት ጊዜ አሁን ትናንት ጠቅላይ ሚኒስትሩ ብቻውን ወጥቶ ነው መግለጫ የሰጠው። ነገር ግን ባለሙያዎች አብሮት ቢኖሩ በሁሉም ነገር አንድ ሰው ኤክስፐርት ስለማይሆን ጥሩ ነው። እርምጃዎችም ደግሞ የተወሰዱት እርምጃዎች ዘግይተዋል። ቢሆንም ያው ከመቅረት መዘግየት እንደሚባለው የተጀመሩት ነገሮች አሉ። አሁንም ግን ብዙ መወሰድ የሚገባቸው እርምጃዎች ይኖራሉ።